ጤና ይስጥልኝ ተመልካቾችን እንኳን ወደ 64ኛው PHP ቪዲዮ ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል ምን ቀጥለው ከ63ኛው ቀጥሎ ያለው ነው። እዚህ ጋር ቡክ ካታጎሪስ ገብተን ቪው ቡክስ ብለናል። በእያንዳንዱ ካታጎሪ ላይ ያሉ መጽሐፎችን ነው የሚያሳየን። እዚህ ጋር ሊስት ኦፍ ቡክስ አንደር ካታጎሪ ኮምፒውተር ሳይንስ ይለኛል። መጽሐፍ ግን በውስጡ የለውም። መጽሐፍ በውስጡ ከሌለው መጽሐፍ ምንም አይነት ሪከርድ እንደሌለ በዋርኒንግ እንዲያሳየኝ ላድርገው። ከዛ በፊት አንድ የምጨምረው መጽሐፍ አለኝ። ኒው ቡክ ኢንትሪ ልበለውና select book category computer science and ISBN number whatever ISBN number እንስጠው and book title software design and architecture author ማን ነበር? University of Alberta company University of Alberta okay እስኪ ቆይ ማን እንደሆነ አይተየም። እዚህ ጋር መጽሐፉን ማየት ይቻላል። ኮርስ ኖት ነው የሚለው ዩኒቨርሲቲ ኦፍ አልበርታ። በዚህ እንሂድ ሲምፕሊ ኦኬ and እዚህ ጋር ካናዳ and year እዚህ ጋር year and description software design architecture design patterns and so forth. upload book ይለኛል። book upload እዚህ ጋር software architecture PDF and cover photo እዚህ ጋር software architecture ነው የሚለው then save ኦኬ ተጨምሯል። ኮምፒውተር ሳይንስ ውስጥ ነው ያደረኩት። ቡክ ካታጎሪስ ልግባና ኮምፒውተር ሳይንስ ቪው ስንለው ሶፍትዌር አርኪቴክቸር ኤንድ ዲዛይን ሶፍትዌር ዲዛይን አርኪቴክቸር ዲዛይን ፓተርንስ በዚህ መልኩ ይመጣልኛል። ኦኬ አሁን የሚቀጥለው ሰርች ያደርግና መጽሐፉ ከሌለ ወይም በተጠቀሰው ካታጎሪ ውስጥ መጽሐፍ ከሌለው ጀስት እንዲነግረኝ ነው የምፈልገው እዚህ ጋር ማለት ነው። እዚህ ጋር ማለት ነው PHP ላይ ልግባና if እዚህ ጋር books እዚህ ጋር ማምጣት እችላለሁ። books MySQL query books ይላል። እዚህ ጋር MySQL ላይ number of books እንደዚህ ማለት ነው። እዚህ ጋር እንደዚህ ከሆነ ኢኮ ማለት ነው። እዚህ ጋር div class alert danger እንደዚህ ማለት ነው። and strong text and I class glyphy I can remove ziga sorry no record found in this book category ማለት ነው። in this ካቴጎሪ ብሎ እንዲጽፍ አድርገው otherwise just jump ያድርገዋል ማለት ነው። እነዚህም አይኖርም አክቹአሊ እነዚህም ነገሮች ምን ማድረግ እንችላለን መሰላችሁ
እስከዚህ ድረስ መሄድ እንችላለን። while loop እዚህ ጋር ነው ያለው። እንደዚህ ብለን መጨረስ እንችላለን። እዚህ ጋር ኦኬ ያፕ እንደዚህ አድርገን መጨረስ እንችላለን። ምንድነው የሚለው if ይሄ ከተካከለ እነዚህን ኦብጀክቶች ሁሉ ክሬት ያደርጋል። ኦኬ ከሆነ ማለት ነው። ሶሪ if MySQL number rows less than 0 ወይም ደግሞ less than 1 ማለት ነው። less than 1 ከሆነ ምን ብሎ ይጽፋል? ይሄን ይጽፋል። otherwise else ነው እዚህ ጋር while የሚገባው else ነው። ስለዚህ እዚህ ጋር else እንደዚህ ምጣና else ማለት ነው። else ሚለው እዚህ ጋር እስከዚህ ድረስ ይዘጋል ማለት ነው። ካለ እንደዚህ ይጽፋል ይሄን ኦብጀክት፣ ከሌለ ግን ሶሪ ብሎ ይናገራል። እስኪ ቼክ እናርጋው። history books ይላል። sorry no record found in this category yes ትክክል ነው። እዚህ ኮምፒውተር ሳይንስ እንመጣ ያሳየኛል። arts and literature እንመጣ ያሳየኛል። in mechanical engineering ሁለት መጽሐፎች ያሳየኛል። ሌላስ electrical engineering ምንም የለም። sorry no record found in this. no book record found in this category. no book record ያ ይሆናል ማለት ነው። እሺ በዚህ አስተካክለናል። የሚቀጥለው የሚሆነው ኢምፖርታንት በተኖቹን መጨመር ነው። ቆይ እዚህ ጋር አስተካክለን እንመለስ። ሊስት ኦፍ ቦክስ አንደር ካታጎሪ ብለን እዚህ ጋር ስትሮንግ እናድርጋቸው። ሶሪ ሪፍሬሽ ኦኬ እንደዚህ እንዲሆንልን ነው የፈለግነው። ኦኬ የሚቀጥለው እዚህ ጋር ስንመጣ ፎር ኤግዛምፕል ኮምፒውተር ሳይንስ ቪው ቡክስ አልኩኝ። መጽሐፉ እዚህ ጋር እየታየኝ ነው። አንደኛ ዳውንሎድ እንዳደርግ የሚያስችል በተን ያስፈልገኛል። ሁለተኛ መጽሐፉ ጀስት ኮሜርሻል ከሆነ ባይ የሚል በተን እንዲመጣ፣ ፍሪ ከሆነ ዳውንሎድ፣ ፕራይሱ 0 ከሆነ ዳውንሎድ እንዲሆን፣ ፕራይሱ አዝርዘን 0 ከሆነ ባይ ብሎ እንዲመጣ ነው። ሌላው ፕራይሱን ሴት ለማድረግ እዚሁ ጋር ፕራይስ ሴት ማድረግ እንችላለን። በተን ሴት ፕራይስ ሚል በተን ያስፈልገኛል። ሌላው ኤዲት ኤንድ ዲሊት ሚሉ በተኖች እንዲመጡ አድርጋለሁ ማለት ነው። በሚቀጥለው ቪዲዮ እናየዋለን። እስከዚህ ድረስ መልካም ጊዜ፣ አብራችሁን ስለቆያችሁ እናመሰግናለን።